በጣም በሐዘንና በስብራት ውስጥ ያለሽ ሴት ነሽ እና ሰው ዳይ ቢለሽ ተደብቀሽ ምትኖሪ ሴት ነሽ ከባድ ጉዳት ነው የደረሰብኛል በአደባባይ ነው ሰው ሁሉ የሚያውቀው ጉዳይ ነው መኖርሽን የጠላሽበት ሰዓት ነው ከመኖር መሞት ይሻላል ያልሽበት ሰዓት ነው ጌታ ሲያመድን እንደዚያ እኔ ለአንቺ ለመልካም አደረግኩት ነፍስሽን ታደግኩት ከዛ ውስጥ አውጣውሻለሁ ጌታ እንዲህ ነው የሚለኝ ኢነማኩ ባራቢና ተባ ሌላ ነገር ሌላ አሁን ያነገርሽው ሌላ ነገር አለው ጌታ እሱን እያሰብሽ አትሰቃይ እሱን እያሰብሽ አታልቅሽ በቃ ከዛ ሚሞሪሽ እዛ ማስታወሻ ያስቀመጥሽው ነገር ተይና ውጭ Yeah.